ሰላም ጤና ይስጥልን ዶክተር ሶፊ ቤተሰቦች ዛሬ ምናየው ስለ ፕሪሚቸር ኢጃኩሌሽን ነው። ቻናላችንን ሰብስክራይብ ያደርጋችሁ ስለሆነ በጣም እናመሰግናለን። የዛሬ ፖርሽን ብዙ ወንዶችን ከ30 አመት እስከ 40 አመት ያሉ ወንዶችን የሚያጠቃ እንደ በሽታም ሳይሆን በተፈጥሮ የሚከሰት በተደጋጋሚ ሳይሆን አልፎ አልፎ የሚከሰት ፕሪሚቸር ኢጃኩሌሽን ይባላል። ይህ ማለት ግንኙነት ልክ እንደጀመራችሁ የወንድ ልጅ ስሜቱን ቶሎ መጨረስን የሚያስከትል አይነት ባህሪ ነው። ይሄ በብዙ አይነት መንገድ ሊከሰት ይችላል። የመጀመሪያው ጭንቀት ነው። ወንድ ልጅ ግንኙነት ሲያደርግ ብዙ ጊዜ ጭንቀት ውስጥ ወይ የሚያስበው ሌላ ቦታ ስራ ያላለቀ ስራ ታስክ ሊሆን ይችላል ወይ የንግድ ዲሎች ሊሆን ይችላሉ። ብዙ ጊዜ እንደውም ይገርማችሁ ሳይንስ ላይ እንደሚገልጸው ፕሪሚቸር ኢጃኩሌሽን የሚይዘው ነጋዴዎችን ነው ይላል። ምክንያቱም በጣም ስትረስ ውስጥ ስለሚቆዩ ነው። ከውጭ የሚገባ እቃ ሊሆን ይችላል ወይ ደግሞ ስራቸው ላይ በጣም በውጥረት ስለሚውሉ ቤትም ገብተው እሱን ስለሚያስቡ ግንኙነት ላይ በጣም ደካማ ይሆናሉ። የመጀመሪያው ጭንቀት ነው ፕሪሚቸር ኢጃኩሌሽንን ሊፈጥርብን የሚችለው ማለት ነው። ሁለተኛው ዲፕሬሽን ነው። ዲፕሬሽን ባደጉ ሀገሮች ብዙ ሰዎች ከሚሞቱባቸው ኬዞች ውስጥ የመጀመሪያውን ቦታ የሚይዘው ዲፕሬሽን ነው። ሰው ገንዘብ ኖሮት ሁሉ ነገር ማድረግ ይቻለ ግን ዲፕሬሽን ውስጥ ሊገባ ይችላል። ይሄ ዲፕሬሽን ደግሞ በቀላሉ ካልተቀረፈ ነገ ላይ ራስን እስከ ማጥፋት ድረስ የሚያደርስ ከፍተኛ የሆነ የሶሻል ኢምፓክት አለው። ስለዚህ ሰዎች ዲፕሬሽን ራሳቸውን ዘና ማያደርጉ ሪላክስ ማያደርጉ ከሆነ ዲፕሬሽን ውስጥ ይገባሉ። ይሄ ደግሞ ትዳራቸው ውስጥ የሚፈልጉትን ያህል ደቂቃ በግንኙነት እንዳይቆዩ ከፍተኛው ሚና ይጫወትባቸዋል ማለት ነው ወንዶች ላይ። በሶስተኛ ደረጃ የፐርፎርማንሳቸውን አቅማቸውን ያለማወቅ ፍርሃት ነው። ፍርሃት ማለት ሴቷን መፍራት ሳይሆን እኔ በግንኙነት ወቅት ደካማ ነኝ ብለው የሚወስዱት አመለካከት ነው። ይሄ ደግሞ ብዙ ጊዜ የሚከሰተው አንዴ ፕሪሚቸር ኢጃኩሌሽን ከሆነ ሴት ጋር ግንኙነት ስናደርግ ከተከሰተብን ቀጣይም በሚፈጠረው ላይ ወይ ይሄ ነገር ድጋሚ ሊከሰት ይችላል በሚል ስጋት ቀጣዩ ግንኙነታችን ላይ በመንገባ ሰዓት ደካማነታችንን እያሰብን ከሆነ ፈሪ ከሆን ይሄ ፕሪሚቸር ኢጃኩሌሽን ሊከሰትብን ይችላል ማለት ነው። አራተኛው ሪሌሽንሺፕ ፕሮብሌም ነው። ከሚስታችን ጋር ያለን ወይ ከፍቅረኛችን ወይ ከጓደኛችን ጋር ያለን ሪሌሽንሺፕ ደካማ መሆን የለበትም። አትሊስት ስንቀራረብ አንድ ላይ ስንሆን ፕራይቬት ቦታ ላይ በምንገናኝበት ሰዓት እሷም ራቁቷን ሆና የምናየው አጋጣሚ ሊፈጠር ግድ ይላል ማለት ነው። እሷም ብትሆን ወንዱን እንደ ልብ ለመጫወት እንደ ልብ ለመዝናናት እንዲመች ራቁቱን ብታየው አብረው የሆነ ዳንስ ሾውም ሊሆን ይችላል ቤታቸውን ዘግተው ሲጫወቱ ራቁታቸውን ሆኖ ሰውነታቸውን ያለምንም ፍርሃት የሚደባበሱ ከሆነ በሁለቱ መሀል ያለውን ኢንቲማሲ ይጨምራል ማለት ነው። ቅርርቦሻቸውን ከፍ ለማድረግ ሁለቱም ሰውነታቸውን ምንም ሳይፈሩ ቢያሳዩ ቢያስነኩ የተሻለ ችግሩን ለመቅረፍ ይረዳል ማለት ነው። ይሄ ፕሪሚቸር ኢጃኩሌሽን የሚባለው ችግር ያው የሚከሰተው እድሜያቸው ከ30 እስከ 40 ዓመት የሆኑ ጎልማሳ ወንዶች ላይ ነው። ይሄ ደግሞ ብዙ ሰዎች በትዳር የሚቆዩበት አመት ስለሆነ ኢትዮጵያ ውስጥ ስፔሻሊ ኢትዮጵያ ውስጥ እድሜ ወንድ ልጅ ከ30 ዓመት በኋላ ስለሆነ ትዳር የሚመሰርተው ይህ ችግር ለትዳር መበረበሽ መበጥበጥ ከፍተኛውን ሚና ይጫወታል ማለት ነው። ስለዚህ ከላይ የጠቀስኳቸውን ስትረስ ዲፕሬሽን እንዳላስወግደን ከፍቅረኛችን ጋር ነፃ የሆነ የሪሌሽንሽፕ ኮንታክታችንን ከፍ አድርገን ኢንቲማሲ ቤት ስንሆን ቢቻል ቁንጣ እሷም ደግሞ ቦዲዋን ሊያሳይ የሚችል ነገር ለብሰን ፍቅር ስንሰራ ደግሞ ሰውነታችንን ግልጽ አድርገን በማሳየት ለተቃራኒ ጾታችን ያለንን ቀረቤታ በመጨመር ምንቀርፈው ችግር ነው። ግን ዶክተር ጋር መሄድ የሚገባን ጊዜ አለ። ዶክተር ጋር መሄድ የሚጠበቅብን ጊዜ መቼ ነው ብትሉ ይህ ችግር በተደጋጋሚ የሚከሰት ከሆነ ልጅቷ ጋር ግንኙነት ከማድረጋችሁ 10 ሰከንድ ውስጥ ቶሎ ብላችሁ መጨረሱ በተደጋጋሚ ከሆነ ሐኪም ጋር ብታማክሩ የተሻለ ነው። ምክንያቱም ብዙ አይነት ትሪትመንቶች አሉት። የመጀመሪያውን ትሪትመንት ልንገራችሁ፣ ጀምሮ ማቆም ነው። ግንኙነት እያደረጋችሁ ልክ ወደ ክላይማክስ ላይ ደግሞ ወይም ወደ መጨረስ ልደርሱ ስትሉ እንቅስቃሴያችሁን መግታት፣ በጣም ጫፍ ላይ ስደርሱ ከሆነ በራሱ ጊዜም
ለጨርሱት ስለምትችሉ መሃል ላይ ያቆማችሁ ያረፋችሁ ግንኙነት ማድረግ ችግሩን ለማቅረፍ የተወሰነ 30 ሰከንድ 20 ሰከንድ ረፍት ያደርጋችሁ ግንኙነቱ ማድረግ የተሻለ ነው። ይህ ግን ካልሆነ ልክ ግንኙነቱን ለጨርሱ ሰጥሉ የብልታችሁን መሃል ከመሃል ከፍ ብላችሁ ጨመቀርጉ በሚያዝ ለ10 ሰከንድ ያህል ከዛ የተወሰነ ሰዓት ጨርሱ ማለት ነው። የተወሰነ ሰከንድ ትይዙትና ተለቁታላችሁ። ከዛ የተወሰነ ያዛችሁ ይልቀቃችሁ ታለማምዱታላችሁ። ይሄ ነገር በሂደት ሁሉ ጊዜ የምታደርጉት ከሆነ በቋሚነት ችግሩን እንደሚቀርፍ ነው እዚ ላይ የምናየው። በሁለተኛ ደረጃ ሰርጀሪም ትሪትመንትም አለው። ይህ ሰርጀሪ የሚያደርገው እናንተ ብልት ላይ ያለውን የሴንሲቲቭ የሆነውን የብልታችሁን ፓርት ደካማ በማድረግ እናንተ ግንኙነት በመታደርጉ ሰዓት ሴንስ የማድረግ አቅሙን ይቀንሳል። በቋሚነት ችግሩን ይቀርፋል ማለት ነው። በፒልስ መልክ ደግሞ አለ፣ በመድኃኒት መልክ ምትወስዱት አለ። እሱ ደግሞ አድቫንቴጁ ምንድነው? እንደ ቪያግራ አይነት አለ። ቪያግራ ተመልሰን በሌላ ቻፕተር ምናየው ይሆናል። እሱ አድቫንቴጁ ወደ ብልታችሁ የሚሄደውን የብለድ ፕሬሸሩን ከፍ በማድረግ የተወሰነ ከሁለት ሰዓት እስከ አምስት ሰዓት የሚቆይ ያህል ግንኙነታችሁን በትክክል ተከታታይነት ያለው ከሁለት ሰዓት እስከ አምስት ሰዓት የሚሆን ግንኙነት እንድታደርጉ ይረዳችኋል ቪያግራ ማለት ነው። ቪያግራ ሳይድ ኢፌክቶች አሉት። ምን አይነት ሰው ነው ቪያግራ መውሰድ ያለበት፣ ምን አይነት ሰው መውሰድ የለበትም የሚለውን በሌላ ቪዲዮ ነው የምንገናኘው። ስለዚህ የቤተሰብ ውስጥ ችግራችሁ እንዲቀረፍ በተደጋጋሚ እንደተናገርኩት ከፍቅረኛችሁ ጋር ያላችሁን ኢንቲማሲ ማስተካከል አለባችሁ። ፍቅረኛችሁ ቤት ስትገቡ ራቁታችሁ መሆናችሁ ተጫወቱ። ሰውነቷን እያየህ አትፍራ። አንቺን ብትሆኚ ባልሽ ምን አይነት ሰውነት እንዳለው እንደልብሽ ነካክተሽ ማየት መቻል አለብሽ። ምክንያቱም ትዳር ውስጥ ችግሩ ከተከሰተ በኋላ ወደ ሌላ ሰው ከመሄድ እያፈራችሁም ቢሆን ፍቅራችሁን ለመቀጠል የፍቅረኛችሁን ሰውነት እንደ ልብ እየዳበሳችሁ መጫወት አለባችሁ ነው። ቀጣይ በቪያግራ እንገናኛለን። ቻናላችንን ሰብስክራይብ አድርጉና እናመሰግናለን።